Well, we have to consider that there have been 100 and more attacks on mosques around the UK. ውድ የሃሩ ሚዲያ አድማጭ ተመልካቾች፣ በዛሬው ጉዞ ወደ እስላም ፕሮግራማችን ታሪኳን የምናስቃኛችሁ የዝነኛዋን ጋዜጠኛና ደራሲ እንግሊዛዊት ላውረን ቡዝ። I would love to stay with the people of Gaza who are some of the best people I've met. ጉዞ ወደ እስላም። የጋዜጠኝነት ሙያን እንደ አውሮፓውያን አቆጣጠር በ1999 ኒው ስቴትስማን የፖለቲካ መጽሔት በመጻፍ የተቀላቀለችው ላውረን ቡዝ በቀጣዮቹ ዓመታት ዘሜሎን ሰንደይ አምደኛ በመሆንና በተለያዩ የቴሌቪዥን ጣቢያዎች ፕሮግራሞችን በማዘጋጀትና በማቅረብ በጋዜጠኝነት ሙያዋ በምዕራቡ ዓለም ሚዲያዎች ተቀባይነትና ዝና ማትረፍ የቻለች መሆኗን በርካቶች ይስማማሉ። የእስራኤል መንግስት በጋዛ የሚኖሩ ፍልስጤማውያንን ሰብአዊ መብት በመጣስ የጣለው ማዕቀብ ለመጀመሪያ ጊዜ በምዕራቡ ዓለም ሚዲያ በቁንጽልም ቢሆን ሽፋን እንዲያገኝ በማድረጓ በጋዜጠኛዋ ድርጊት ደማቸው የፈላው የእስራኤልና የግብጽ ባለስልጣናት ላውረን ወደ ሀገራቸው እንዳትገባግደዋት ነበር። ላውረን በምዕራባውያኑ ሚዲያ የሥራ ባልደረቦቿ፣ ጋዜጠኞች እና የምዕራቡ ዓለም ፖለቲከኞች እንድትታወቅ ወይም ዝነኛ የሆነችበት ክስተት እንደ አውሮፓውያን አቆጣጠር በ2002 በአሜሪካው ጆርጅ ደብሊው ቡሽ ትንሹ አጋፋሪነትና የእህቷ ባል ወይም አማቿ በነበሩት ቶኒ ብሌር ተባባሪነት የኢራቁ ሳዳም ሁሴን ጅምላ ጨራሽ መሳሪያ ታጥቀዋል ወይም በማበልጸግ የመጨረሻዎቹ ምዕራፍ ላይ ናቸው በሚል የሐሰት ታሪክ ኢራቅን መውረራቸውን በማውገዝ በወቅቱ የተለያዩ ጽሑፎችን፣ ፕሮግራሞች ድምጿን በማሰማት ነበር። ለፍልስጤማውያን ነጻነት የትጥቅ ትግል በማድረግ ላይ የሚገኘው ሐማስ ከፍተኛ ጥቃትና ጫና እንደ አውሮፓውያን አቆጣጠር በ1967 በወታደራዊ ቁጥጥር ስር አድራጎት ከነበረው ጋዛ በ2005 ጋዛን ለቆ ለመውጣት የተገደደው የእስራኤሉ መንግስት የጋዛን የየብስ የባህር ድንበርና አየር ክልል የተለያዩ ዓለም አቀፍ ሕግጋትንና በጋዛ የሚኖሩ ፍልስጤማውያን ሰብአዊ መብት በመጣስ መዝጋቱ ይታወሳል። እንደ አውሮፓውያን አቆጣጠር ነሐሴ 21 2008 ከተለያዩ የአውሮፓ ሀገራት የተውጣጡ የበጎ አድራጎትና ሰብአዊ መብት ተሟጋች ድርጅቶች የተውጣጡ 46 ሰዎች በጋዛ ለሚገኙ መስማት የተሳናቸውን የፍልስጤማውያን ሕፃናትና ታዳጊዎች ትምህርት ቤት የማዳመጫ ድጋፍና ሌሎች የትምህርት ቁሳቁሶች እርዳታ በመጫን ከሳይፕረስ የተነሳው መርከብ ለመነሳት ላውረን የጋዜጠኝነት ሙያዋንና በተጨማሪም አንዳንድ የሥራ ባልደረቦቿን በማስተባበር በከፊልም ቢሆን የሚዲያ ሽፋን እንዲያገኝ ከፍ ያለ ሚና ከመጫወቷን ባሻገር የመርከቡ አንዷ ተሳፋሪ አባል በመሆን የእስራኤል መንግሥት መርከቡን ጋዛ እንዳይደርስ ለማድረግ የነበረውን ዕቅድ እንዳይሳካ ማድረግ መቻሏ ይታወቃል። የእስራኤል መንግሥት በጋዛ የሚኖሩ ፍልስጤማውያንን ሰብአዊ መብት በመጣስ የጣለው ማዕቀብ ለመጀመሪያ ጊዜ በምዕራቡ ዓለም ሚዲያ በቁንጽልም ቢሆን ሽፋን እንዲያገኝ በማድረጓ በጋዜጠኛዋ ድርጊት ደማቸው የፈላው የእስራኤልና የግብጽ ባለስልጣናት ላውረን ወደ ሀገራቸው እንዳትገባግደዋት ነበር። ነገር ግን ላውረን በዓለም አቀፍ ሰብአዊ መብት ሕግ አንቀጽ 13 ስር የሰፈረውን የሰው ልጆች ከስፍራ ስፍራ የመንቀሳቀስ ሰብአዊ መብቷን የእስራኤልና ግብጽ ባለስልጣናት ሕጋዊ ባልሆነ መንገድ መንጠቃቸውን በመጥቀስ በአደባባይ በመሞገት የተጣለባትን የጉዞ እግድ ሀገሪቱ እንዲፍቁ ማስገደድ መቻሏ ጉዳዩ የምዕራባውያንን የዜናና ህትመት ሚዲያዎች በስፋት የዘገቡት እንዲሁም በተጨማሪም በዝና ላይ ዝናን የጨመረላት ክስተት ሆኖ ያለፈ ነበር። በጋዛ በነበራት ቆይታ የሐማስ ፖለቲካ ቢሮ ኃላፊ እስማኤል ሃኒያ የፍልስጤም የክብር ዜግነት ፓስፖርት አበርክተውላታል።
እንግሊዛዊቷ አንጋፋ ጋዜጠኛና ደራሲ ላውረን ቡዝ ወደ እስላም ያደረገችውን ጉዞ ከአንደበቷ እንድታዳምጡ እንጋብዛለን። አብራችሁን ቆዩ። Sister Lauren, thank you for accepting our invitation. We are very happy to have you with us. I want to start with, who is Lauren Booth? Can you briefly introduce yourself? Assalamu alaikum, እህት ላውረን ግብዣችንን ተቀበለሽ መምጣትሽን በቅድሚያ አመሰግናለሁ። መጀመሪያ በአጭሩ ራስሽን ለተመልካቾቻችን እንድታስተዋውቂ እድሉን ልስጥሽ። ላውረን ቡዝ ማን ናት? Assalamu alaikum rahmatullahi wa barakatuh. Bismillahirrahmanirrahim. My name is Lauren Booth. I am a journalist and a writer and an actor. So I was born in 1967. Assalamu alaikum rahmatullahi wa barakatuh. Bismillahirrahmanirrahim. Sami Lauren Booth ibayal gazetanya darasi nen. Inda Europea qitatar ba 1967 ba English hager Sami London Hamstern tablo bemitara sfra yetewedderk sihon. Nati fashion model abati degmo yefim tawanay neber. Yelijine gizeyim ba London neber yasallefkut keftenya deraja temert ore ዩኒቨርሲቲ ገብቼ ተወና ነበር የተማርኩት። ታዋቂ የፊልም ተዋናይ መሆን ህልም ነበረኝ። በሆሊውድ በፊልሞች ላይ መተወን ትልቁ ህልሜ ነበር። ለጥቂት ጊዜ በፊልምና ቲያትር ተወና ከቆየሁ በኋላ በ1997 ዳግም ወደ ትምህርት በመመለስ በጋዜጠኝነት ሙያ ሰለጠንኩ። በተለያዩ የቴሌቪዥን ጣቢያዎች ዜናን ጨምሮ አቀርብ ነበር። ለምሳሌ ያህል ስካይ ኒውስ፣ ዓለም አቀፍ የዜና ጣቢያዎች እንደ ዴይሊ ሜል፣ ሜል ኦን ሰንደይ፣ ቢቢሲ ኤንድ ቻናል 5 በርካታ ፕሮግራሞችን ሰርቻለሁ። በተጨማሪም በርካታ የቲቪ እና የሬዲዮ ፕሮግራሞችን ዋና አቅራቢ ሆኜም ሰርቻለሁ። አልሐምዱሊላህ በ2010 እስልምናን ተቀበልኩ። ይህ በእርግጥ ወደ ፍልስጤም በርካታ ጊዜ ከተመላለስኩ ከሰዎች ጋር የምተዋወቅበት እድል ከተፈጠረ በኋላ የተከሰተ ነው። በመጀመሪያው ወደ ፍልስጤም የሄድኩት በጋዜጠኝነት ሲሆን እንደ ሰብአዊ መብት ተሟጋች ወይም አክቲቪስት ወደ ፍልስጤም መሄድ የጀመርኩት ከዚህ በመቀጠል የተከሰተ ክስተት ነበር። As a journalist and then as an activist. How did you first hear about Islam? ስለ እስልምና የሰማሽበት የመጀመሪያ አጋጣሚ ታስታውሻለሽ? እስልምናን ትኩረት ሰጥቼ የተመለከትኩት ወይም ማስተብ የጀመርኩት ከ2002 የኒውዮርክ የዓለም ንግድ ማዕከል መንታ ህንጻዎች ጥቃት በኋላ ይመስለኛል። አውሮፕላኖች ወደ መንታዎቹ ህንጻዎች ጋር ሲላተሙ የሚያሳዩ ምስሎችን በቴሌቪዥን ማየቴን አስታውሳለሁ። በመናድና ቁልቁል በመነጠፍ ላይ የነበረው ህንጻ እየተመለከትኩ ይህንን ጥቃት በየትኛዋ ምስኪን ሀገር ላይ ይሆን የሚሳበበውና ጥቃቱ የሚሳበብባትና ዳፋ ከፋ የምትደረገው ሀገር ማን ትሆን የሚል ሐሳብ በአእምሮዬ ሲመላለስ እንደነበር አስታውሳለሁ። ለምን እንደዛ ሳስብ እንደነበር ግልጽ ለማድረግ በወጣትነቴ በእኔ ሐሳብ ሶሻሊስት ርዕዮተ ዓለም ወይም ግራ ዘመም የፖለቲካ ስርዓት ደጋፊ የነበርኩ ሲሆን በዚህ ምክንያት ካፒታሊስት ምዕራባውያን ሀገራት የስልጣን የበላይነት ፈላጅ ቆራጭ ለመሆን ከተለያዩ አካላት ጋር ፊት ለፊት እና ወይም በህቡዕ ትግል ውስጥ መሆናቸው ይገባኛል። ስለዚህ ከዚህ ጥቃት ጋር ምንም አይነት ግንኙነት ባይኖራትም አሜሪካ ከስነ ልቦና ስብራቷ ለማገገም በማሰብ ብቻ የጦስ ዶሮ የምታደርጋት አንድ ምስኪን ሀገር እንደምትኖር ለመገመት አልተቸገርኩም፣ አልተሳሳትኩም። አፍጋኒስታን እስልምና በምዕራቡ ዓለም ላይ ስጋት የሚፈጥር ከነበር በዓለም ከ1400 ዓመታትን ያስቆጠረ እንዲሁም ከቢሊዮን በላይ ተከታዮች ያሉትም እምነት ነው። እስልምና የምዕራቡ ዓለም ስጋት ቢሆን ኖሮ የዓለም ሙስሊሞች በምዕራቡ ዓለም ላይ ከፍተኛ ጉዳት ወይም ፋታ በሚያሳጡ ጥቃቶች ማስጨነቅ አይችልም ነበር። አንድ ድርጊት የአጠቃላይ በዓለም ያሉ ሙስሊሞች ድርጊት አይደለም። የጥቂት ግለሰቦች ወይም ቡድኖች ድርጊት የዓለም ሙስሊም ድርጊት ተደርጎ መታየትም አልነበረበትም። ነገር ግን ለዚህ ጥቃት የዓለም ሙስሊሞችን በጅምላ የመፈረጅ የፖለቲከኞች ውሳኔ ነበር። ይህም በሙስሊሙ ዓለም ላይ ያሻቸውን መከራ ለማውረድ በማቀድ ያደረጉት መሆኑም ግልጽ ነበር። እኔ ግን በዚህ እኩይ ዓላማ ተባባሪ ለመሆን ህሊናዬ አልፈቀደልኝም። I mean the whole of the Muslim world is responsible for one act by a small group of people. What is that? It's a political decision to impact and inflict upon Muslim people. And I didn't get behind that. I couldn't in my heart get behind that. We know that as a journalist you've been in Palestine many times. Why did you first decide to go there? በጋዜጠኝነት ወደ ፍልስጤም ለበርካታ ጊዜያት በመመላለስ መስራትሽ እናውቃለን። ለመጀመሪያ ጊዜ ወደ ፍልስጤም ለመሄድ የወሰንሽበት ምክንያት ምን ነበር? እውነት ለመናገር ምክንያት ብዬ ልነግርህ የምችለው ነገር የለኝም። በወቅቱ ትንሽም ቢሆን አረበኛ ቋንቋ መናገር ሆነ መስማትም አልችልም። በተጨማሪም በፍልስጤም የሚኖር አንድም ፍልስጤማዊ በማላውቅበት ሁኔታ ውስጥ ሆኜ የወሰንኩት ውሳኔ ነበር። የማይታይ እጅ ገፋፍቶኝ እንዲሁም የሆነ ምስጢራዊ ፍላጎት በውስጤ ተቀጣጥሎ ወደ ፍልስጤም ሂጂ፣ ወደ ፍልስጤም መሄድ አለብሽ፣ ፍልስጤም መሄድ አለብሽ የሚል ድምፅ ውስጤን እረፍት ስላጣሁኝ ሳይሆን አይቀርም። ከማለት ውጭ ለዚህ ጥያቄ የሚመልሰው መልስ የለኝም። እናም ያለምንም ስልጠና እና ቅድመ ዝግጅት ራሴን በፍልስጤም ዌስት ባንክ ራሴን አገኘሁት። go to Palestine so and I found myself in the West Bank on my own with no training.
Can you tell us about your experience in Palestine? በፍልስጤም የመጀመሪያ ቆይታሽ እንዴት ነበር? በነገራችን ላይ ወደ ተቀደሰችው መሬት መጀመሪያ በሄድኩበት ወቅት የክርስትና እምነት ተከታይ ነበርኩ። ስለዚህ ይህ ጉዞ በወቅቱ እንደ መንፈሳዊ ጉዞ ነበር። ኢየሱስ በተራመደባቸው ጎዳናዎችና መንገዶች መራመድ በመቻሌ እጅግ በጣም ተደስቼ ነበር። በደረስኩባቸው ስፍራዎች ሁሉ የፈጣሪ ያለ ኢየሱስ በተራመደባቸው መንገዶች መራመድ እንዲሁም በተገኘባቸው ስፍራዎች መገኘት መቻሌ በፈጠረብኝ ከፍተኛ የደስታ ስሜት ተውጬ ነበር። በዚያ በመጽሐፍ ቅዱስ የማውቃቸው ታሪኮች በተከሰቱበት ስፍራ በኢየሩሳሌም እገኛለሁ ብዬ አንድም ቀን አስቤ አላውቅም። ለዚህም ይመስለኛል ከፍተኛ ደስታና መደነቅ ስሜት ውስጥ የገባሁት። ነገር ግን በመካከለኛው ምስራቅ የሚገኙ የክርስትና እምነት ቅዱስ ስፍራዎች ባላደራ ጠባቂዎች ሙስሊሞች ሆነው ማግኘቴ ወይም መመልከቴ ለእኔ ከፍተኛ ግራ መጋባት ስሜትን መፍጠሩ አልቀረም። ለምሳሌ ያህል በሊባኖስ ኢሳ አለይሂ ሰላም በርካታ ሰዎችን ከለምጽ በሽታ የፈወሰበት ዋሻ ይገኛል። ይህ ዋሻ ከመሬት ስር የሚገኝ ሲሆን ከላዩ ላይ የተገነባ ቤተክርስቲያን ይገኛል። አስገራሚው ነገር ግን የዋሻው መግቢያ በር ቁልፍ የሚከፍተው ሰው አረብ ደግሞ ሙስሊም አረብ መሆኑን ተመልክቼ ይህ ቁልፍ እንዴት አንተ ጋር ሊቀመጥ ቻለ በማለት ጠየቅኩት። የዋሻው ቁልፍ ከቀደምት አያቶቹ ጀምሮ በቤተሰቡ በትውልድ ቅብብሎች የተላለፈ መሆኑን ሲነግረኝ መልሱ ፍጹም ያልጠበቅኩት ሲሆንብኝ ማመን ስለከበረ ደግሜ ከቀደምት አያቶቹ ቤተሰቦች ውስጥ ክርስቲያኖች ነበሩ በማለት ጥያቄ መጠየቅ አልቀረም። አይ አይደለም፣ ድንገት ክርስቲያኖቹ ዘመዶች ሲያልፉ ቁልፉን በሙስሊሞች ቤተሰቦች እጅ ገብቶ እንዳይሆን ብዬ አስቤ ነው በማለት ሐሳቤን ለማብራራት ሞከርኩ። አይ እንደሱ አይደለም፣ ቁልፉን ለአያቶቼ በአማና የሰጧቸው ክርስቲያኖች ናቸው። ህሙማን የፈወሰባቸውን ታምራቶችን እናምናለን በማለት በድጋሚ መለሰልኝ። ይህ ለእኔ እጅግ በጣም አስደናቂ አስገራሚና ያልጠበኩት መልስ ነበር። ኢየሱስ በእናንተም እምነት ነቢይ ነው? አልኩት መልሼ። ይህንን የሰማሁት ለመጀመሪያ ጊዜ ሲሆን በተጨማሪም ሙስሊሞች ኢየሱስ ነቢይ ከመሆኑም ባሻገር ታሪኩን በደንብ እንደሚያውቁ የተገነዘብኩባቸው በጣም አስደሳችና አስተማሪ ሁለት ሳምንታት ነበሩ። በተጨማሪም ወደ ፍልስጤም ከመሄዴ በፊት ስለ መካከለኛው ምስራቅ አረቡ ዓለም የነበረኝ እውቀት ሁሉ ሐሰት እንደነበር ተገለጸልኝ። ይህ ከነበረኝ እውቀት ሁሉ ፍጹም የራቀ እውነታ፣ የምኖርበት ዓለም አጠቃላይ ማህበራዊና ፖለቲካዊ ሁኔታ ምን ያህል አስፈሪ እንደሆነ ተገነዘብኩ። Muslims seem to know a lot about Jesus. You know, I had an incredible journey for 2 weeks and I was shocked that this is the world that we live in, that everything I thought I knew about the Middle East was a lie. Did you have any prejudice against Islam? And if you had any, how did it go away? በእስልምና ላይ አሉታዊ ወይም ደግሞ በጥላቻ የመፈረጅ ስሜት ነበረሽ? ከነበረሽ ይህ ስሜት የተለወጠበት ምክንያትስ? የፍልስጤማውያንም ፕሬዝዳንት መሐመድ አባስ ለማግኘት በሄድኩበት ወቅት እንግዲህ እኔ ፖለቲካዊ ጉዳዮች ላይ የሚጽፍ አውሮፓዊ ጋዜጠኛ ነኝ። የፕሬዝዳንቱን ጠባቂዎች ስመለከት እውነት ለመናገር አእምሮዬ ግዙፍ የታጠቀ አረብ፣ ግዙፍ የታጠቀ አረብ እያለ መጮሁ እንዲሁም ትንሽም ቢሆን የፍርሃት ስሜት በውስጤ መፈጠሩ አልቀረም። ጠባቂዎቹ ለምን እንደሆነ ባላውቅም ፈራኋቸው። ሊፍት ውስጥ እንደገባን ከጠባቂዎቹ አንዱ በመገናኛ ሬዲዮ በአረበኛ ሲናገር አረበኛ ቋንቋ ባልችልም ከሚሰሙ ቃላት ድምጸት የታጠቀው ግዙፍ አረብ ነጯን ሴት የሚገላ በኋላ ነው ለጠባቂው ንግግር በሐሳቤ የሰጠው ትርጉም ነበር። የፈጣሪ ያለ እኔ በዚህ ስፍራ መገኘት የሚገባኝ ሰው አልነበርኩም በማለት አሰብኩ። በማልሰማው ቋንቋ ሳይቀር ፍርሃትና ጭንቀት መፍጠር በሚችል ፍጹም በሆነ የፍረጃ አመለካከት ነበረኝ። ከታጠቀ እስራኤላዊ ይልቅ የታጠቀ ፍልስጤማዊ መመልከት በፍርሃት የሚያረዳኝ ለምንድን ነው? ሁለቱም አላውቃቸውም። ታዲያ አንደኛውን ከሌላው የበለጠ የምፈራበት ምክንያት ምንድን ነው? በራሴ መንገድ ፍረጃዬን መረዳት ነበረብኝ። ነገር ግን በዌስት ባንክ ብቻዬን በቆየሁባቸው 72 ሰዓታት ውስጥ ለእያንዳንዳቸው ፍልስጤማውያን ሴቶች፣ ህጻናት፣ ለወንዶችም ቢሆን ለመሞት ዝግጁ እንደሆን አደረገኝ። ምክንያቱም ያሳዩ ደግነት፣ ርህራሄ፣ ፍቅር ቃላት መግለጽ ከምችለው በላይ ነበር። ይህ በእያንዳንዳቸው ነገሮች ውስጥ ያስተዋልኩት መልካምነታቸው ከሃይማኖታቸው አስተምህሮ የመነጨ መሆኑን ተረዳሁ። 22 hours on my own in the West Bank. I would have died protecting any woman or child or man for that matter because of the love that they showed and the kindness and just the whole atmosphere that I came to realize was their religion. Do you have any memory that you cannot forget? በፍልስጤም ቆይታሽ መቼም አረሳውም የምትዩ ገጠመኝ? በ2005 በፍልስጤም የነበረኝን ቆይታ በማጠናቀቅ ላይ በነበርኩበት ወቅት የተለያዩ ባህላዊ ቁሳቁሶችን ገዝቼ እንደጨረስኩ በሱቅ ውስጥ የነበረው ወጣት ቅዱስ ቁርአን የእንግሊዝኛ ትርጉም ማግኘት እችል እንደው ጠየቅኩት። በእንግሊዝኛ ቋንቋ የተጻፈ ቁርአን ይኖራል ብዬ አላሰብኩም ነበር። ከ1400 ዓመታት በፊት የአረበኛ ቋንቋ ተናጋሪ አረብ ህዝቦች ለዓለም ያበረከቱት እምነት እንደሆነ አድርጎ የመመልከት እስላምን የማወቅ የእውቀት ውስንነት ጋር በተያያዘ ያሰብኩት ሀሳብ መሆኑ መቼም ይገባሃል። ብቻ ልጅ
ልጁ ቁርአን እንግሊዝ ቁርአን እንግሊዚ እያለ ጥቂት መደብሮች ከጠየቀ በኋላ ይዞ ወደ እኔ መጣ። ቁርአን በጉጉት ተቀብየው አየሁት። ቢያንስ ከ600 በላይ ገጾች ሳይኖሩት አይቀርም። ገጾቹን ተመልክቼ አሁን ይህን ሁሉ የሚያነበው ማን ነው ስላሰብኩ፣ በመቀጠል የተለያዩ ባህላዊ ጌጣጌጦችና ቁሳቁሶች የሸጠልኝን እንዲሁም ሌሎች ሱቆችን መደብሮች እያሳየኝ እቃዎችን በመሸከምም ያገዘኝን በኢየሩሳሌም የሚኖር ታዳጊ ልጅ ምን ያህል እንደሚያስከፍለኝ ጠየቅኩት። ከእሱ የገዛኋቸውን እቃዎች የያዙ ፌስታሎች በእጁ እያመላከተ 120 50 130 እያለ መደመር ሲጀምር እዚሁ ደርቄ መቅረቴ ነው፣ በእጄ ያለው ገንዘብ በአጠቃላይ የማይበቃኝ ይሆን እያልኩ በማስብበት ሁኔታ ውስጥ ብዙም ሳይቆይ ግድ የለም ይቅር፣ ስጦታ ነው፣ ምንም ክፍያ አትከፊም፣ ነገር ግን ወደ ሀገርሽ ስትመለሺ ፍልስጤምን እንዳትረሻት እኛንም እንዳትረሽኝ ብቻ ነው የምጠይቅሽ፣ እንዳትረሽኝ ብቻ ልጠይቅሽ አለኝ። ስብሃን አላ What he said, the only thing I'm going to ask you is don't forget Palestine when you go. Don't forget about us. Yeah, subhanAllah. That's really impressive. And what was the most surprising event in Palestine? ያስደነቀሽ ወይም ያልጠበቅሽው ያጋጠመሽ ነገር ካለ እስኪ? መካከለኛው ምስራቅ በጥር ወር ክረምት ወይም አየሩ እንደሚቀዘቅዝ አላውቅም ነበር። ስለዚህ የምደርበው ኮት አልነበረኝም። ትዝ ይለኛል በብርድ ኩምትር ብዬ ራማላህ መንገድ ላይ እየተራመድኩ ነበር። አንድ እድሜዋ የገፋ ሂጃብ የለበሰች ሴት በቤቷ መስኮት ላይ ቆማ እየተመለከተችኝ በእጇ ወደ እኔ እየጠቆመች በአረበኛ የሆነ ነገር እየተናገረች ወደ እኔ መጣችና ከላይ እስከታች ተመልክታኝ እጅን ይዛኝ ወደ ቤቷ ይዛኝ ገባችና በመኝታ ቤት የነበረ ቁም ሳጥን በመክፈት ረጅም ካፖርት በማውጣት ካለበሰች በኋላ በእጇ ወደ በሩ እያመላከተች ያላ ያላ ሂጅ ስትለኝ እኔም ግራ በመጋባት እና መደነቅ ስመለከታት ስልክ ቁጥሯን ወረቀት ላይ ጽፋ በእጄ እየሰጠችኝ ወደ በሩ እያመላከተች ሂጂ አለችኝ። የሰጠችኝን ካፖርት ሳልመልስ መሄድ የምችልበት እድል መኖሩ ጠፍቷትም አይመስለኝም። ይቺ ሴት በመኖሪያ ከተማዋ እንግዳ ሆኖ የሄደ ሰው የእሷ ካፖርት ቁም ሳጥን ውስጥ ተቀምጦ ሲበርደው ማየት አልፈለገችም። ማለት የፈለግኩ ገብቶሃል አይደል? አላሁ አክበር። በጋዛ በሄድኩበት ሁሉ የማገኛቸው ሰዎች ትህትናቸውን፣ መልካምነታቸውን መመልከት እንዲሁም እጅግ ፈታኝ በሆኑ ሁኔታዎች ውስጥ እንኳን ከሚፈተኑበት ይልቅ ያላቸውን መመልከት የሚችሉ ነበሩ። እጅግ በጣም ያስደነቀኝ ጉዳይ ልንገርህ። እኔ በወቅቱ ትልቅ የእረፍት ጊዜን የማሳልፍበት ከከተማ ወጣ ያለ ቤት ነበረኝ። ሰፊ መናፈሻና መዋኛ ገንዳ ያለው ቤት፣ የሚያማምሩ ልጆችና መልካም የሆነ ባለቤት፣ ሁሉ ነገር ነበረኝ ማለት እችላለሁ። ነገር ግን አንድ ትንሽ ችግር የተፈጠረ ወይም የገጠመኝ እንደሆን ሁሉ ነገር እንዳበቃለት ውስጤ የሚሸበረው በስራዬ ዋና አዘጋጁ ወይም ኤዲተሩ ካልተደሰተ ሙሉ ቤቱ ይናወጣል። ጭንቀት ውስጥ ነኝ። እጨነቃለሁ። በአንድ ትንሽ ነገር ሁሉም ነገር የተስተካከለ መሆን አለበት፣ ወይም እኔ በተረጋጋ መንፈስ ውስጥ እንደሆን እነዚህ ሰዎች ፍልስጤማውያን ልጆቻቸው በእስራኤል ወታደሮች እየተገደሉባቸው ቤታቸው በአይሁድ ሰፋሪዎች በህገወጥ መንገድ እየተነጠቁ በሚኖሩበት እውነታ ውስጥ ሆነው ይህን በየዕለቱ በአካባቢያቸው የሚፈጸመውን ግፍና በደል በተቀረው ዓለም ከቁብ ሳይቆጠር በቸልታ እየታለፈ መሆኑን እያወቁ በፈገግታ ፊታቸው በርቶ ሻሎም፣ ሰላም፣ እንዴት ነሽ፣ ይችን ቅመሽ ሳህቴን እጅግ በጣም በተረጋጋ መንፈስ ውስጥ ይኖራሉ። እኔም በዚህ መልካምነታቸው በመገረም እንዲህ ደግ ቸር የሆናችሁት ደግሞም በዚህ ሁሉ ግፍና መከራ ውስጥ ምንም እንዳልሆነ ቆጥራችሁ መኖር እንዴት ትኖራላችሁ ስል መጠየቄ አልቀረም። መልሳቸው መጽናኛቸው ያ መጽሐፍ ቁርአን መሆኑ እና አላህ ሁሉን ነገር ያስተካክሏል የሚል ነበር። እስልምናን ለመቀበል ከፍተኛ ፍላጎት ያደረብሽ የተማረክሽበት ጊዜ መቼ ነበር? በ2008 በወቅቱ ሙስሊም አልነበርኩም። የእስራኤል መንግስት ጋዛን በመክበብ የአየር ጥቃት መፈጸም በጀመረበት ወቅት ከጋዛ መውጣት የማልችልበትና ከፍልስጤማውያን ጋር የሚቆይበት አጋጣሚ ተፈጠረ። ፍልስጤማውያን ዛሬም ድረስ በእስራኤል ወታደሮች ከባስር ይኖራሉ። አውዙ ቢላ። ጊዜው ረመዳን ነበር እና ፍልስጤማውያኑ ምንም እንኳን ብዙ የሌላቸው ድሆች ቢሆኑም ነገር ግን አንዳቸው ለሌላው መልካም ነገርን ሲያደርጉ ተመለከትኩ። እኔም አንድ ቀን መልካም ነገር ለማድረግ በማሰብ የበግ ስጋ በራፋ ስደተኞች ካምፕ ውስጥ ለሚኖሩ ሙስሊም ቤተሰቦች ይዤ ሄድኩ። እናትየዋ የፊቷ ገጽታ በፈገግታ ተሞልቶ በሩን ከፍታ ተፈደል ግቢ ሰላም አለይኩም፣ ገጽታዋ በፈገግታ ብርሃን የተሞላ ነበር። ይገርማል። ይቺ ሴት በስደተኞች ጣቢያ እጅግ ጠባብ አንድ ክፍል ውስጥ ትኖራለች። በቤቷ ምግብም ሆነ ውሃ የላትም። የምትበየው ምግብ ሆነ የምትጠጭ ውሃ በሌለሽ ሁኔታ ውስጥ ለምን ትጾሚያለሽ? ፈጣሪ የሚወድሽ ቢሆን ጋዛ ውስጥ ባልፈጠረሽ ነበር። ይህን በማለቴ ግን ይቅርታ አድርጊልኝ። እሺ፣ በ31ኛው ቀን ቤትሽ በምግብ እና በሚጠጣ ውሃ ሙሉ እንደሚሆን እርግጠኛ ነሽ? አይ፣ እርግጠኛ እንኳን አይደለሁም። እርግጠኛ
መሆን አልችልም አለችኝ። ታዲያ በዚህ ሁሉ ችግር ውስጥ እየኖርሽ ረመዳን መጾምሽ አግባብ ወይም ትክክል እንደሆነ የሚያሳምነኝ አንድ ምክንያት ንገሪኝ ስል ጠየኳት። በስደተኞች ጣቢያ በዛች ምንም የሚላስ የሚቀመስ በሌለበት አንድ ጠባብ ክፍል ውስጥ ከልጆቿ ጋር የምትኖር እናት ረመዳን የምጾመው ድሆችን ለማሰብ ነው በማለት ስትመልስልኝ፣ ይህ ከሆነ እስልምና ሙስሊም መሆን አለብኝ ስል አሰብኩ። ፈጣሪ የተወህ በመሰለህና በችግር ውስጥ ሆነህም ቢሆን የምታመሰግንበት ሃይማኖት ካለ ያለህን በጣም ትንሽ ምግብ አንስተህ ፍጹም ለማታውቀው እንግዳ አንስተህ መስጠት በፈጣሪ ያለህን እምነት ማሳያ የሚያደርግ ሃይማኖት ካለ የፈጣሪ ያለ ይህ ነው ትክክለኛው እምነት። He's given you nothing that day. If there is a faith where you have one bowl of food and you give it to a stranger, oh my God, wow. This must be it. This must be it.